ሰላም እንዴት ናችሁ? ውድ የጋላክሲ ኦንላይን ትምህርት ቤት ተማሪዎች፣ ዛሬ ይዤላችሁ የመጣሁት ለጀማሪዎች እንግሊዝኛ ቋንቋን እንዴት በቀላሉ መማር እንችላለን የሚለውን ነው። ለጀማሪዎች ፎር ቢግነርስ፣ እንግሊዝኛ ቋንቋን ለመጀመሪያ ጊዜ የምትማሩ እንዴት በቀላሉ እንግሊዝኛን መማር እንደምትችሉ የቃላትን ትርጓሜ አሳያችኋለሁ። በተለይ ከምን መጀመር አለብን፣ የትኛውን የቋንቋ ትርጉም ማወቅ አለብን የሚለውን በቀላሉ አሳያችኋለሁ። አብራችሁን ቆዩ። እሺ፣ እንግዲህ ውዶቼ አሁን ማሳያችሁ ያው እንግሊዝኛ ለጀማሪዎች ነው ብያችኋለሁ። ለጀማሪዎች መጀመሪያ ማወቅ ያለባችሁ ፕሮናውንስ እንላቸው አሉ። ፕሮናውንስ ማለት በእንግሊዝኛ ቃላት ውስጥ ስም አለ። ማንኛውም ሰው ስም ማወቅ አለበት በእንግሊዝኛ ውስጥ እንግሊዝኛ ብቻ ሳይሆን ማንኛውም ቋንቋ ላይ የቃላትን ትርጉምና የነገራቶች ስሞች ማወቅ በጣም ወሳኝ ነው። በስሞች ቦታ ተክቶ የሚገባን ነገር ፕሮናውን እንለዋለን። በአማርኛ ተውላጠ ስም እንለዋለን ማለት ነው። በአማርኛ ተውላጠ ስም ነው የሚባለው። መጀመሪያ ከፕሮናውን አይ ማለት እኔ ማለት ነው። እኔ በሰዎች ቦታ በሰው ስም ቦታ ገብቶ ተክቶ የሚናገርልን ነው ማለት ነው። ደን ሂ እሱ ሺ እሷ፣ ቀጥሎ ደግሞ ዩ ብዙ ጊዜ እዚህ ጋር ተማሪዎች የሚሳሳቱት ነገር አለ። ዩ ለአንድ ሰው ብቻ የምንጠቀም ነው የሚመስላቸው። ዩ ለጠላ ቁጥርም ለብዙ ቁጥርም ይሆናል። ለምሳሌ ዩ አንተ የሚለውን ሊተካልን ይችላል። ዩ አንቺ የሚለውን ሊተካል ይችላል። ወይም ዩ እዚህ ጋር እናንተ ብዙ ተማሪዎች ወይ ብዙ ሰዎች እንግሊዝኛ መማር ሲፈልጉ እናንተ የሚለው ዩ ተክቶ የሚመጣ አይመስላቸውም። ሌላው አይ ሂ ሺ ዩ ካልን በኋላ ሌላው ዊ እኛ ዘይ እነሱ። መጨረሻ ላይ ደግሞ እዚህ በልዩ ሁኔታ የምንጠቀማታለች። በልዩ ሁኔታ ኢት እንላታለን። ኢት ይሄ ለነገራቶች ነው። ለምሳሌ ነገሩ ልንለው እንችላለን። ነገሩ ማለት ማቴሪያል ሊሆን ይችላል፣ እንስሳቶች ሊሆን ይችላሉ፣ የሀገር ስም ሊሆን ይችላል። በነዛ ስሞች ቦታ ተክተን የምንጠቀመው ኢት ነው የምንለው ማለት ነው። እንደነገርኳችሁ ኢት ነገሩ ለሚለውን የምንጠቀምበት። ዞሮ ዞሮ አሁን እናንተ በጣም ትኩረት ማድረግ ያለባችሁ ቋንቋውን በአጭር ጊዜ ማወቅ ለምትፈልጉ ትኩረት ማድረግ ያለባችሁ በተለይ ጀማሪ ከሆናችሁ የምታደርጉት ምንድን ነው? የእነዚህን ቃላቶች ትርጉም መያዝ ወሳኝ ነው። ትርጉም ዋና ነገር ነው። በተለይ አእምሯችን ውስጥ ትርጉም በተደጋጋሚ ይዘ ነው የሚቀመጥ ከሆነ ሳናስበው ቶሎ ቶሎ አፋችን ላይ ሊመጣ ይችላል። ልክ እንደ አፍ መፍቻ ቋንቋችን ማለት ነው። እዚህ ላይ ምሳሌውን አሳያችኋለሁ። እሺ፣ ቀጥሎ የምናየው ምንድን ነው? ከቅድሞቹ ጋር የሚሄዱ ነገሮች፣ ከቅድሞቹ ቃላቶች ከትርጉማቸውን ካወቋቸዋቸው ቃላቶች ጋር የሚሄዱ ሶስት ነገሮች አሉ። እነሱም መሆንን የሚያሳዩ ናቸው። ለምሳሌ አም፣ ኢዝ እና አር ናቸው። አም፣ ኢዝ፣ አር እነዚህ ቨርብ ቱ ቢ ይባላሉ። መሆንን የሚያሳዩ ናቸው። እነዚህ ምን እንላቸዋለን? ቨርብ ቱ ቢ ይባላሉ። አሁን ምንድን ነው የምናደርገው? ቅድም ካሳየኋችሁ ጋር አይ ማለት ምንድን ነው ብያችኋለሁ። ትርጉሙ እኔ ማለት ነው። እኔ አይ፣ አም እንጨምርበታለን። አም ስለዚህ አይ አም ትርጉሙ ምን ይሆናል? አም ማለት ነኝ ማለት ነው። ኢዝ ማለት ነው ወይም ነች ማለት ነው። አር ማለት ደግሞ ናቸው ማለት ነው። ስለዚህ ምን ይሆናል? እዚህ ጋር አይ እኔ ከሆነ አም ነኝ ከሆነ አይ አም እኔ ነኝ የሚል ትርጉም ስሜት እየሰጠ ይመጣል ማለት ነው። እየጨመርበት ስንመጣ ከዛ ሂ እዚህ ጋር አም ነኝ፣ ኢዝ፣ ነው፣ አር ናቸው ካል ሂ እሱ ብለናል ቅድም። ሂ ኢዝ እሱ ነው ምን እንደሆነ ደግሞ እንጨምርበታለን።
He is. I am. እኔ ነኝ. He is. እሱ ነው. She is. She እሷ ብለናል ቅድም. Is ነች. ስለዚህ am ነኝ. Is ነው. ነች. ወይም ደግሞ ለነገራቶች እንጠቀምበታለን. Are ናቸው ይሆናል. She is. እሷ ናት ወይም ደግሞ እሷ ነች ብለን ልንጠቀምበት እንችላለን ማለት ነው። ሌላው they ትርጉም ምንድን ነው ብለናል? እነሱ ናቸው ብለናል። ስለዚህ they are ስንል እነሱ ናቸው። they are እነሱ ናቸው የሚል ትርጉም ይሰጠናል ማለት ነው። ስለዚህ በዚህ አይነት መልኩ ቅድም ያየናቸውን በዝርዝር ያየናቸውን ለምሳሌ የኢትን ምሳሌ በነግራችሁ በልዩ ሁኔታ ስለሆነ ኢትን ምናየው ኢት ለሰው ሳይሆን የምንጠቀምበት ለነገራቶች ነው ብለናል። ሉክ ለምሳሌ አይ ሃቭ ኤ ካር እዚህ ጋር ሃቭ አለኝ ማለት ነው። ሃቭ አለኝ ማለት ነው። አይ ሃቭ ኤ ካር እኔ መኪና አለኝ ማለት ነው። አሁን ኢትን እዚህ ጋር ስናስገባ ኢት ሃዝ ሬድ ከለር። ሉክ ኢት ያለው ለመኪናው ነው። መኪናው አለው ቀይ ቀለም። ስለዚህ ኢትን ለማቴሪያል ወይ ለነገራቶች ነው የምንጠቀመው ማለት ነው። በዚህ ተጨማሪ ደግሞ ቀጣይ ቪዲዮ ሰራላችኋለሁ። የቀጣዩን ቪዲዮ ለመከታተል ሞክሩ። ታንክ ዩ።